በምዕራብ ኦሮሚያና በቤኒሻንጉል ጉሙዝ ክልል የሚገኙ የህብረተሰብ ክፍሎችን የህዝብ ለህዝብ ግንኙነት ለማጠናከር ትኩረት ሰጥተው ሲሰሩ መቆየታቸውን በተለያዩ የውይይት መድረኮች ሲሳተፉ የነበሩ አባገዳዎችና የሀገር ሽማግሌዎች ገልጸዋል። የቤኒሻንጉልና የኦሮሚያ ህዝቦች አንድ አካል ናቸው፣ አንድ ቤተሰብ ናቸው። አብረው ሲኖሩ፣ አብረው ሲበሉ፣ አብረው ሲያርሱ የቆዩ ብሔረሰቦች ናቸው። ሁለት ብሔረሰብ ሳይባል አንድ ብሔረሰብ ናን ማለት ነው። ስለዚህ ከዚህ በፊት ተጋብተናል፣ ተዋልደናል፣ አብረን ኖረናል፣ ባህላችን አንድ ነው ለማለት ይቻላል። ልምድ አለን። እንዴት? አባገዳዎች፣ የሀገር ሽማግሌዎች ከሁለቱም ክልል ማለት ነው፣ የሃይማኖት አባቶች፣ አዋቂ ግለሰቦች ተቀራርበን በመንዲ ላይም ተወያይተናል፣ እዚህም ተወያይተናል፣ ፈተናል። የተፈጠሩ ግጭቶችን ፈተን ህዝባችን አንድ ሆኖ እንዲኖር አድርገናል። ከቤኒሻንጉል ሃይማኖት መሪዎች፣ ከኦሮሚያ አባገዳዎችን እነኚህ ደግሞ ግንኙነት ማድረጉ መቻል አለባቸው። ያልተቋረጠ ግንኙነት ለዚህ ሰላም ጉዳይ ተወያይቶ አንዳንድ የሚዳብር ሀሳቦችን እንዴት መወገድ እንዳለበት፣ የዚህ ያለው የሚታዩ ትናንሽ የሰላም እጦቶችን እንዴት መወገድ እንዳለበት ግንኙነት መፍጠር መቻል አለበት ነው። ዴሊ ኮንቲኒስ ሳይቋረጥ ማለት ነው። ስለዚህ ግንኙነት አድርጎ ተወያይቶ ይህንን የሚወያዩት የሚያገኙትን ጥም ደግሞ ካሉበትን አካባቢ ህብረተሰብ ደግሞ የማስጨበጥና ተግባራዊ በተግባር ላይ የማየትን ጥረትን የማድረግ ነው። ከሁለቱ ክልሎች ከተውጣጡ የህብረተሰብ ክፍሎች ጋር በአሶሳ ከተማ በተካሄደው የውይይት መድረክ ላይ የተገኙት የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ የሁለቱን ክልል ህዝቦች ዘርፈ ብዙ ተጠቃሚ ለማድረግ የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባ ገልጸዋል። በአንድ በኩል በሁለቱም ክልል መንግስታት መካከል የተፈራረምነው የልማትና የጸጥታ ትብብር ስምምነት በላቀ ህዝባዊ ወገንተኝነትና ስሜት መሬት እንዲነካ ማድረግ፣ በሌላ በኩል ደግሞ በመደመር አስተሳሰብ የተጀመረው የሀገራዊ ለውጥ እንቅስቃሴና የብልጽግና ጉዞ በስኬት ለማጀብ የሚያስችል ተደማሪ ውጤት ለማምጣት የጋራ መረባረብ ይጠበቅብናል። የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽህፈት ቤት ኃላፊ አቶ ፍሮምሳ ሰለሞን በበኩላቸው ጽህፈት ቤቱ ከሁለቱም ክልል አመራሮችና ከተለያዩ የህብረተሰብ ተወካዮች ጋር ባከናወናቸው ስራዎች ተጨባጭ ውጤቶች መመዝገባቸውን ገልጸዋል። ለወጣቶች፣ ለሀገር ሽማግሌዎች፣ ከቀበሌ እስከ ዞን ያሉት አመራሮችን፣ ማህበረሰቦችን እንደዚሁ ትልቅ ኮንፈረንሶችን የተለያዩ ኮንፈረንስ እናደርግ ቆይተናል። ያንን ነው አሁን አንጻራዊ ሰላም እንዲመጣ ህዝቦቹ በአንድነት በመፈቃቀር በዘር በቀለም ሳይለያዩ በአንድነት እየኖሩ ይገኛሉ ማለት ነው። በአሁኑ ጊዜ የአርጆ ጉደቱ ጅርማ ሶግ የሚባል ትልቅ ፕሮጀክት እየተሰራ ይገኛል። መንገድ ህዝቡን ለማገናኘት የሚያስችል ማለት ነው። ሌላው ደግሞ ከነቀምት ሶጌ፣ ከማሺ ቆንጮ ማለት ሰዳል እስከዛ 160 ኪሎ ሜትር ተጀምሮ እየተሰራ ይገኛል። የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽህፈት ቤት የሶስቱን ክልሎች የሰላምና የልማት ግንኙነት ለማጠናከር ከተለያዩ የህብረተሰብ ክፍሎች ጋር ተከታታይ ውይይቶችን ሲያካሂድ ቆይቷል። ጀማል አህመድ ነኝ ከአሶሳ።